ሰላም እንዴት ዋላችሁ እንዴት ናችሁ እንዴት ሰነበታችሁ ጠፍቼ ሰንብቼ መጥቻለሁኝ እንዴት ናችሁ ዛሬ ማሳያችሁ በሳመር አሁን ብዙ ጊዜ ልጆችን ልናጫውት ልጅ ያለን የተለያየ ቦታ በላይፍ ስታይላችንም ራሱ ውጪ ተጻይ እንድንሆን ሱቅ ምንም ስንሄድ ፀሐይ ላይ ብዙ ጊዜ እንቆያለንና ቆዳችን በፀሐይ የተመታውን ወይም በፀሐይ የተጎዳውን ለማስተካከል ቺያ ሲድ በጣም ቆንጆ አዲስ እንትን ነው ቺያ ሲድ ይሄ አለኝ 10 የሾርባ ማንኪያ ሌላ እርድ ነው ከዚህ ደግሞ እንትን አንድ የሾርባ ማንኪያ የወተት ዱቄት አለ ወተቱን ፈሳሹንም መጠቀም ትችላላችሁ አሁን ይሄን እኔ ፈጫዋለሁኝ ከዚህ ከመፍጫው ገለብጥና ቺያ ሲዱን እንትን ነው በጣም ስላይድ ያደርጋልና ይደፋል ተጠንቀቃችሁ ይሄን ፈጭቼ ልምጣ ኔስ ከመፈጭ እናንተ ታምሳፕ በሉ ሻራ አድርጉት ይሄው ተፈጭቷል ይሄንም አንድ የሾርባ ማንኪያ ነው ምንፈልግ ይሄው በቃ ይሄንም ያስፈልገን ከዛ ውሃ እንዳልኳችሁ ወተት ከፈልጋችሁ ወተት የእርዱን በጣም በትንሹ ነው ምንጠቀም በጣም በዛ አቀንሳለሁ ይሄ በስቷል ቆይ ልቀንሰው ከሌላ ነገር ቻት ቺት ይበቃለች እዚህ ከጫፍ ነው ያለ ከዛ ውሃን እንጠቀማለን በጣም በጣም እንትን ቀጭን ሳይሆን ወፍራም ሳይሆን ቺያ ሲዱ ውሃ ይይዛል ግን ያው በጣም ብዙ አይደለም ለፊታችን ወይም ለጃችን ይሄ በቂ ነው አንድ ጊዜ ለመጠቀም ማለት ነው እንደዚህ አድርገን እንጠቀም በጣም አሪፍ ነው ከተቀባችሁ በኋላ የፈለጋችሁትን ሰዓት እንዳላችሁ ማቆየት ትችላላችሁ ማለት ነው ከዛ እንደዚህ በወፍራሙ ቀበት ታርገነው መሳጅ እናድርገው በደንብ አድርገን ከዛ እንደዚህ ቀብተነው እንቆይና ማጠብ ትችላላችሁ እንደዚህ ራሱ በእንትን ይለቅላችኋል ማለት ነው እና ለቅለቅ ታደርጉና በንጹህ ውሃ ሳሙና ሳትጠቀሙ ለቅለቅ አድርጋችሁት ቆዳ ደረቅ ቆዳ ካላችሁ እንትን መጠቀም ቅባት ነገር የቆዳ ቅባት የፌስ መጠቀም ትችላላችሁ ካልሆነ ቆዳችሁ ደረቅ ካልሆነ ማያስፈልገው ከሆነ አጥባችሁ መተው ብቻ ነው በጣም በጣም አሪፍ ነው ጽድት ነው የሚያደርገው ቆዳችን የደረቀውን ፀሐይ የመታውን ቆዳችን በደንብ አርጎ ያጸዳልናል ማለት ነው ይሄን ይመስላል ወተቱ በጣም አስፈላጊ ነው እኔ ዱቄት ወተት ስለተጠቀምኩ ነው በኋላ የበጠበጥኩት እንጂ የወተት ዱቄቱንም ወተቱን መጠቀም ትችላላችሁ እና እንደዚህ አድርጋችሁ እናንተ በመትችሉትና በሚመቻችሁ መጠቀም ትችላላችሁ ማለት ነው እርዱ በጣም ሳይበዛ ብዙም ማድረግ ትችላላችሁ እንደ ፍላጎታችሁ ምክንያቱም ነጭ ልብስ ንልብስ እርድ በጣም አይጸዳልንም ከሰውነታችን ከሆነ በጥንቃቄ ካልሆነ ትንሽ ነው የሚያስፈልገን እንጂ ብዙ አያስፈልገው ከዚህ ከጀ ያለው ወረድ እየጠነከረ መጣ ደረቅ ሆኖ እንዲ ቆዳችሁን እየሰበሰበው ነው የሚሄደው በጣም አሪፍ ነው ይሄን ይመስላል ሼርና ኮፕሊንግ አድርጉት እሺ በሉ ሰላም ሆኑልኝ ወዳችኋለሁ አክብራችኋለሁ ባይ